እዛ ውጭ እንዳለ ወደ 200 የሚሆኑ ወጣት እስረኞች እግራቸው ላይ ሰንሰለት ያለ እና አንድ ሮዝ የመሰለ ልብስ ለብሰው ያልፋሉ። በግራ በኩል አንዲት የስዊድሽ ኤምባሲ ሰራተኛ ሴት ከአንድ ወጣት ኢትዮጵያዊ ጋር ቁማ ታወራለች። ምንድን ናቸው እነኚህ እስረኞች ስለው እነኚህ በሙሉ የኦሮሞ እስረኞች ናቸው አለ። እንዴት ነው እንደዚህ የሚደረገው? በሙሉ አንድ ጋር ኦሮሞ የምታሰረው ሚስቴቀው ያለፈው ሳምንት ደግሞ የአማራ ስጠራ ነበር አንድ 300 ያህል ነበር ማለት ይህ ተገባ ተራ በተራ ነው የሚያመጧቸው። ከዛ አዳራሽ ውስጥ ስንገባ እስክንድር ነጋ ጥቁር በጥቁር ለብሶ እሱም ምስክርነት ለመስጠት በጣም ክሊን ሼፕ ሆኖ ቁጭ ብሏል። በግራና በቀኝ ክላሽን የታጠቁ ወታደሮች ያው እንትናቸው አፈሙዛቸው እስከጠውት ነው የተቀመጠው እና አለፉ። ዶክተር ያዕቆብ ትንሽ ሊያናገረው ሲሞክር እሱንም ገለም መጡትና ወቀሱት። ከጎኔ መጥቶ ተቀመጠ። ከዛ በወዲያ በኩል በቀለ ገርባ ከነኝ ኦሮሞ ካልኳችሁ ጋር እዛ ተቀምጠዋል እና ከትንሽ ጊዜ በኋላ ምስክርነት ሊሰማ ነው እና ውጡ ተባል ወጣል። ስንወጣ በግራ በኩል በቀለ ገርባ አለ፣ መሀል ንባቡ መንገድ ነጋ አለ፣ እስክንድር ነጋ ፀሐይ ላይ ነው ቁጭ ብሏል። ግራና ቀኝ እንደተከበበ ማለት ነው። ወታደሩ ይህም በወታደሩ የተከቧል። አሁን በቀለ ይስላል። በእኛ ጋር ፀሐይ የለም፣ ጥላ የለም። ማነው ጥላ ነው? እስክንድር ያለበት ፀሐይ ነው። ፖሊሶቹን ነገራቸው ወደዛ ወደ እሱ ያለበት ጋር ሊሉ ሲል አሁን ፈቀዱለት። ሲሄድ እስክንድር ነጋ ቁጭ ብሎ ነበር። ሲመጣ ወደ እሱ ብድግ አለለት። ይሄኛውም አልቀመጥም፣ ይሄኛውም ተቀመጥ፣ ሁለቱ ሲገባበዙ አየሁ። እስክንድርና በቀለ ማለት ነው። አውቶማቲካሊ ጭንቅላቴ ላይ የመጣው የፕሮፌሰር ጌታቸው የዛሬ 28 ዓመት የጻፉት አልፋና ኦሜጋ የሚለውን መጣልኝ። ኤ ላሉ ስታንድስ ፎር አማራ፣ ኦ ስታንድስ ፎር ኦሮሞ። በግሪክ ሚሶሎጂ አልፋና ኦሜጋ የገጠመለት ስርዓት ይፈርሳል ከላይ በኋላ ወደ አሁን ወደ አንጓላ ጥናት አሰራል። የአንጓላ መጽሐፍ በእውነት ስለ ጥላቻ ማስወገድ፣ ስለ ሰላማዊ ትግል፣ ስለ ተስፋ፣ ስለ ሞራሊቲ እና ስለ ንቃተ ህሊና ከውስጥ ትንሽ የመረጥኳቸው ናቸው። ብዙ ዓመት የታሰረ ሰው ስለ ምንም አይነት የጥላቻ መንፈስ ሳይጠናወጡ ስለ ሰላማዊ ትግል ስለ ተስፋ መጻፉ የሰውየውን ጥንካሬ ያሳየኛል። አሁን ትንሽ ስለ እስር ቤት ብዙ ነገር ላወራ አልፈልግም ዛሬ፣ ያውም እናንተ እያነበባችሁት ነው። አንዳንድ ነገር ግን ለመናገር እፈልጋለሁ። በዘመናት መካከል የእስር ማስታወሻ ወይንም በእስር ቤት ጭንቅ ውስጥ ከተወለዱ ስራዎች አንዱ ነው። ከሁሉ አስቀድሞ እስር ቤት የማህበረሰብ ውስጥ በማህበረሰብ ውስጥ እያለን ያካበትነውን ግንኙነት፣ ወዳጅነት፣ ቤተሰባዊነት፣ ንብረት ገፎ ብቻችንን ያስቀረ ነው። እንደ ትልቁ ጸሐፊ ሶልጀኒክሰን አንደር ኢንሁመን ኮንዲሽን ማን ፎልስ ባክ ኦን ሂምሰልፍ ይላል። እስር ቤት ሰውን ከምንም በላይ ራሱ ላይ እንዲያርፍ በራሱ እንዲቆም ያደርገዋል። ቤተሰብ የለም፣ ማን የለም፣ ንብረት የለም፣ ማን የለም። የሰው ልጅ ራሱን የሚያገኘው ያኔ ነው ይላል። ከአንተ ራስን ከራስ ጋር ኮንፍሮንት አደርጋለሁ። ራሳችንን ያለ ውጫዊ ተጽዕኖ ከራሳችን ጋር እንድንገጣጠም እንድንታይ ይሰጠናል ይላል። ኢቨን እስር ቤት አንድ ኦፖርቹኒቲ ነው እያለ ነው ሰዎች ይስል በመጀመሪያ አደራ ስብዕናህን ስታስነካ ሰው በመሆን ብቻ ያለህን የክብር ጥሪት ሳታስደፍር መኖር ይኖርብሃል። ሶልጀኒክሰን ዘ ፈርስት ቱ ጎ ኢዝ አ ጋይ ሁ ሊክስ አውት ቦንድስ ይላል። ድስት እንግዲሱ እስረኞች መጀመሪያ ህይወታቸው አይረዝም ይሞታሉ ይላል። ትንሽ ልክስ ክስሎ ድስት እስር ቤት ውስጥ ያለውን አይበሰው ውስጥ ተደብቆ ግን ብዙ ጊዜ ማናገኘው እስር ቤት አይበገሬነት
ጠንካራነት የማይሰበረውን ቅስም ለማግኘት እንችላለን። ኬርኬ ጋር ይህን አንድ ቃል ይሰጠዋል፣ ኢንዲስትራክተብል ይለዋል። እኔ አንዱ ዓለም ላይ ያገኘሁት ኢንዲስትራክተብል ነው፣ ያልተሰበረ ያላጎበደደ ቅስም። የቅጣት ማቅለያ አቅረብ ሲሉት የጻፈው የዚህን ማኒፌስቴሽን ኦፍ ኢንዲስትራክተብል ነው። የቅጣት ማቅለያ አልቀበልም ይላል እግዚአብሔር። ያሳያችሁ ስሜ ቀላል አለ። እኔ በደቡ አፄ ኃይለ ሥላሴ ጊዜ የተማሪዎች እንቅስቃሴ 5-3 ነው። እኛ ስሜት ነው እንትን ካምፕ ነበር ማለት ይችላል። ቦተር ይባላል። በግራና ቀኝ ወንዝ አለ፣ መሀል እንዋኛለን። አሳና ከማናረግ አደለም። በቀን በቀን ሆማን ላይ ዘጊኒ ይሰጠናል። ወሌት ተጠቅሞለት ያህለው ስሜት አብረው የነበሩ በደርግ ጊዜ ግን 80% ተረሽነው እኔ እድለኛ ነበርኩ። ከጃ በረዶ የተጎን አሜሪካ ነገር ማለት ነው። ይህ ኢንዲስትራክተብል ምን ይላል? ሁለት ነገሮች ላሉ እኔም እዚህ አቆምኝ። የነፃነት ናፍቆት ነው። በኢትዮጵያ ፍርድ ቤቶችን ፍትህ ለምኜ ስነፈግ የመጀመሪያ አይደለም። ከሳሾቼን እንድጠጣው የሚፈልጉትን የግፍ ጽዋ በጸጋ ከመጠጣት ውጪ ባልፈጸምኩት ወንጀል የቅጣት ማቅለያ የመጠየቅ አማራጭን ህሊና አልጦልኝም ይላል። እንደገና ሶጂኒስትን እስረኞች በመጀመሪያ ደረጃ እንዳኮ እየጠቀሱ ነው። አርሞራሊ ሱፔሪየር ቱ ዞዝ ሁ ሃድ ሮንግድ አንኮት ታሳሪ በተለይ የፖለቲካ የህልና ታሳሪው ከአሳሪዎቹ የሞራል የበላይነት አለ። በተጨማሪም ከሰዎቹ ከሚያደርጉት አሳሪዎቹ ከሚያደርጉት የፕሮፓጋንዳ እንቅስቃሴ የተገለለ ነው። ከእስር ቤት ክፍል ውስጥ ባለው የማህበረሰብ ህግ ተዳዳሪ አይደለም። እኛ ውጭ ያለ ነው፣ በእነሱ ህግ ነው። እንደውም አንድ ቦታ ላይ ኖ ሎንገር ሰብሚትድ ቱ ኢትስ ሎውስ ኖ ሎንገር ሊቭስ ዘ አንትሩዝ ኦፍ ዘ ዲክቴተር ይላል። የዲክቴተሮቹ ውሸት አንዱ አለም እየኖረ አልነበረ ነው። ታስሯል። እስክንድርም እንደዚሁ ገብተዋል። ከዛ ነፃ ከዛ ደባብ ውጭ ናቸው። አንደኛው አድቫንቴጁ ይሄ ነው። እኛ ነበር ስንቀበል የኖረ ስንታሸነ ነው። የእስረኞቹ የውሸት ሰለባ ነው ለማለት ነው። ከዛ ትንሽ ስለ ጥላቻ ስለ አንዳንድ ነገር ይሉልና መድረኩን ለቃሉ። ብዙ ነገር ለማለት አልፈልግም። እንደውም ሰውየው ስላስገረመኝ ነው። ለምን ሰው ታስሮ ሲወጣ ትንሽ እንትን ይብላል፣ ይጨክናል። ክፋት እና አንዳንድ ነገሮች ሊመጡበት ይችላሉ። ግን እሱ ስለ ጥላቻ፣ ስለ ተስፋ፣ ስለ ማርቲን ሉተር ኪንግ ነው መጽሐፉ ላይ የሚያወራው። ምን ይላል? ስለ ጥላቻ ሁለት መስመር ነው። ስለ እያንዳንዱ ከችግርና ከጥላቻ ጨለማ ወደ ዲሞክራሲ፣ የብልጽግና፣ የፍቅር ደማቅ ንጋት የምንሸጋገርበት ይሁንልን ይላል። በመገረፍ ቁስል ተፈውሳችሁ እንደሚል የቆሰለው ልባችን ሲፈወስ ዘመን ደጃችን ላይ ቆሟል። አሁንም የልባችንን በርና መስኮት ለፍቅር እንክፈት ይላል። ከፍ ብለው በሚታዩት የቤት እምነቶችና ጉልላት ላይ የእውነት፣ የፍትህ፣ የሰላም፣ የፍቅርና የወንድማማችነት አርማዎችን እያለ እንቀጥሉ። ከዛም የአገዛዝን ባህል ከፍለን ወደ ዲሞክራሲያዊ ኢትዮጵያ መገስገስ ወይንም በቀጫጭን የልዩነት ድሮት ተተበን ባህል ውስጥ መስመጥ ይላል። ይሄ ነው ያለን አማራጭ ይላል። ስለ ጥላቻ ራስን እንደሚበላ ሆኑ ክፍል የሆነ ካንሰረ ሲሆን ኢሞሽን ነው እዛ ውስጥ ውስጥ የሚመላ። ከዛ ስለ ሰላማዊ ትግል እዚህ አንዳንድ የተቃዋሚ ፓርቲዎች መሪዎች ማይቻሉ አንድ ነገር ያገኘው ነገር አለ። ሰላማዊ ትግል ሰላማዊ ትግል ይሉና ግን ከልባቸው አልተቀበሉ፣ እምነት የለም። ስለምሱ ከተቃዋሚ ፓርቲ ጋር ብዙ ጊዜ ቆይቷል። ተፎካካሪ በሉ ተቃዋሚ መቼስኔ ከመንግስት ቃል ወስጄ አላውቅም። እኔ ተቃዋሚ ኪራይ ሰብሳቢ የሚለውን ገብቶኝ ስለማያውቅ ነው። ሌባ የሚለውን ጥሩ አርጎ የሚያስረዳ ሙሰኛ ወይ ሙስሊም
ምናምን አይሻል የተወሰኑ ሰዎች ይላል በሰላማዊ ትግል ውስጥ ቢሆኑ በዚህ መንገድ አገዛዙን ታግሎ ማሸነፍ አይችልም የሚል እምነት ስላደረባቸው በግማሽ የሚያደርጉት ትግል ትርጉም ያለው አስተዋጽኦ ሊያመጣ ይችላል ይላል። ይህ ብዙ ጊዜ አንዳንድ ጊዜ ይሰማለሁ ከውጭ ሀገር ቴሌቪዥን ይሳት ላይ አንዳንድ ትግላችን ሁለገብ ነው ይላል። እንዴት ነው ሁለገብ ትግል? ቀን ቀን በሰላም ፖለቲካን እየገፋ እየጻፍ ማታ ማታ ደግሞ ጨለማ ትለብስና ቀረንጃዬን ዞራለሁ ማለት እንዴ ነው ይሆን ሰማይች መምረጥ አለ አይዘን ቀረንጃህን ይዘህ ግባ በራ ወይ ደግሞ በሰላም ታገል ሁለገብ እድል ይሰጥም የለ አንድ ልጅ እያለን ያነበኑ አለ ዶክተር ጃክልን ሚስተር ሀይል ይባል ዶክተር ጃክል ቀን ሰው ሲያክል ይላል ማታ ግን ሲሪየል ኪለር እንደዛ ነው ሆን አይቻል ይሄ አግኝቶታል። እምነት ይኖራል በሰላም ትግል። ለምን የነ ማርቲን ሉተር ኪንግን ቅድም የጠቀሳቸው የነ ጋንዲን የነ ሊትሬቸር ላይ በደንብ ስቲክ ነው ወደም ባለዋል ማለት ነው። በሌላ ወገን ስለ ሰላማዊ ትግል ማውራት ፈሪ አሁን ከምገኝበት አንጻር ደግሞ ምናምን ይላል ይሄ አግኝቶታል። በእኔ በኩል ስለ ሰላማዊ ትግል እሱ ልዝለል እና አሁን ስለ ሌላ ነገር ደግሞ ደስ የሚል ስለ ተስፋ ስልዙ ተስፋ አለው ያዳምጣል ቪዥን አለው ደግሞ እኮ ሰራለት ሆኖን ነገር ጭላንጭል አለት እንደምን እኮ ምንድን ነው የሚለው ከመተኛት አልፎ እንደ ልብ መንቀሳቀስ በማይቻልበት ጠባብ የስልክት ሆኒ ጎሜን የምላይ ጆሮ ምድር አስጠግቼ ዳብሰውና ልጨብጠው የማልችለውን ድምፅ ሳደምጥ ሞከሩ ላደምጥ እናም ያለፈው የዘመኑ ዱካ ከእንግላንግሱ እየራቀ ሲሄድ የመጪው ዘመን የነጻነት ድምፅና ጭቆና የማይቀበል ትውልድ ኮቴ እየቀረበ ሲመጣ ይሰማኛል ይላል። ታይቶታል እዛ ውስጥ ነበር እንደ ቪዥን የተሰማው። ምን ጥርጥር አለ ሶስት ዓመት እኮ ወጣቱ እንደዚህ አይነቱ እኛ የተሸከሙ አልተሸከሙ ታይቶታል ተሰማው እዛ ላይ ጠባብ ክፍል ውስጥ ሆኖ ጉዟችን ምንም ያህል አዝጋሚና በውጣ ውረድ የተሞላ ቢሆንም የምንወዳትን አዛውንት ሀገራችን ከዘመናት የስቃይ ጽንሷ ነፃነትን የምትገላገልበትን ወቅት ስለመቅረቡ ለስክንድ አልጠራጠርም ይላል። ይህ ስለ ተስፋ ነው። ሌላ ማለ ስለ ተስፋ እንትን የለው ስለ ሞራሊቲ የሃይማኖት አባቶች ይፈትሻቸዋል። ቻሌንጅ ያደርጋል። እንዴት ነው ዝም ምትል ይላል። በአንጻሩ እንደ ማርቲን ሉተር ኪንግን ያመጣል። ሁለት አይነት ፍትህ ያለው ከጄልስ ፍሮም በርሚንግሃም ጀል አንድ ካህን ጽፈው አንተ አገር በጥባጭ ነህ አለክልል መተ እዚህ የበጥበጥክ ነው ሲሉ ለማርቲን ሉተር ኪንግ ሂሮ ተለየተ ተደካ። እኔ ብዙ ጊዜ ለሚተቹን ሰዎች ደብዳቤ አልመልስም፣ ግን እርስዎና እኔ ሁለታችን ቄሶች ስለሆን ካህን ስሆን ስለማከብሮት ብሎ የጻፈው ደብዳቤ ላይ ነው። ጥሩ አድርጎ ያቀርበዋል። አንተ ረብሻ ትወዳለህ ለተባለው እኔ እርሶ እኔም ሴንት ኦገስቲንን አንብበናል። ሴንት ኦገስቲን ፍትህ ሁለት ቦታ ይከፍለዋል። ጀስቲስ የሆነ እና አንጀስት ነው። ህግ ሁለት ቦታ ይከፍለዋል። ጀስት ሎ ኤን አንጀስት ሎ ተንትኖታል። እኔ የታገሉ ያለው አንጀስት ሎ ኢፍታዊ የሆነው ህግ ነው። እሱን ደግሞ ልንናገር እኔም እርሶም እንደ ቄስ ኦገስቲን በደንብ አስተምሮናል። ሁለተኛው ከሌላ ክፍል መጥራት ላይ እንግዲህ እኮ የአሜሪካ ዜጋ ነው የፈለግኩበት ክልል ይሄነዋል። ህገ መንግስቱ የሚጠቅስላቸው እኛ ጋ የለም። አሁን ዜጋ የሚባል ስለ ልንጠቅሳቸው ውጣ ሲ ውጣ ዋዚ ህገ መንግስቱ እኮ አሜሪካን ዜጋ ስለሆ የትኛውም ስቴት የሚሄድ መብት አለ። በተለይ ወራበር ኢንጀስቲስ አለበት ቦታ ደግሞ ታገኝኛለህ ወደፊት ይላቸዋል። ጥሩ አድርጎ በጥሩ ብር አስቀምጦታል። ይሄንንም እና በሌላ በኩል ለቄሶቻችን ብዙ ነገር እኮ እንትን እያለ ነው። እባካችሁ ከትልቅ አቅርቦት ጋር ይላል። ከዛ ስለ ንቃተ ህሊና ይላል። አንድ ትችት አለው ስለ ኦፖዚሽናል ፓርቲዎች። እዚህ ፕሮፌሰር አለ ሂስትሪው ስላሉ ምናልባት ቀበሉት አይቀበሉት አላውቅም። ይህ ከዘመነ መሳፍ ጀምሮ የመጣ የኢጎ እንትን ነገር አለ ነው። ሁሉም የፖለቲካል ፓርቲ መሪ እኔ እኮ ነኝ በቃ እኔ የግሬን ያረጋል አለ ስልጣን ለመያዝ ገና ምንም ሳይታይ እና መጠላለፍ ይመጣል የሚለሆኑ በጣም ወድጄለታል። የፓርቲ አመራሩ ታላቅ እንቅሸት ነው። ከዘመነ መሳፍንት የተቀዳ የፖለቲካ ምህራችን ብዙ የተቃዋሚ ፓርቲ አመራሮችን
በማስጎምጀት እንቅልፍ ይነሳናል። እኮ ምንም ነገር ሳይያዝ እኔ እኮ ስልጣን አልወድ እንደሞ ይባላል ይወጣል። መቼ ስልጣን ላይ ምናምን አልወድ ምን አለ ወታደር አለ ምን ነገር የለም። አንድ በአንድ አኔ ጎን ይህን በሚመለከት የጨረሰው ያ ሎንግ ታይም ጎን የሰማሁት ሁለት ጓደኛዎች ይገናኛሉ መስከረም ላይ። ለአንዱ የሚለው ተጠፋ አሁ ጠፍቻለሁ እንደዚህ ሰማታ ያሉ ጥቅምት ላይ ለደርስ ነው ማንተ ጀመር ሚል መቼም እኔን አታምነኝ እሱ አይ እኔ ችግር የለኝ ግን ጥቅምት ላይ ለደርስ ነው አንድ ሀያ እንኳን ወታደር አይከተለውም ጠበኛ ይሄ ነው። ሌላው ስለ ንቃተ ህሊና ኢንትረስቲንግ ነገር ነው። በመጨረሻ አንዲት ግጥም ብዬ ነው እንደውም ከማስበው በላይ ነው ያረዘምኩት። ስለ ሁሉም ርዕሶች ሰርቷል እናንተ እንደምታነቡት እንትናለ ባርነት የምትለዋ ነው ይጃ በጣም ወደድኳት። ለሊት ነው ያነበብኳት እና ደግሞ በጣም ምንም የሚረብሸኝ ነገር አጠገቤ ስለሌለ ያለች ድመቴ ናት ፋም አትረብሽ። ምንድን ነው የሚለው ባርነት እንደነዚህ ስትኖር በምክንያት ስትመራ የነፍስን ጥሪ ስትከውን ስትሰራ በሌሎች ስትታይ እንደ ቁራ ሞራ እነሱም ሲያደርጉ ሰዎች ሲቃደሙ ያልሆንከውን ስትኖር ህይወትን ህይወት በግርድፉ ያልሆንከውን ስትሆን ህይወትን ከነድፉ ራስን ሽጠ እነርሱ ስትገዛ ይገል ራስን ሽጠ እነርሱ ስትገዛ ከራስ ስትፈለጥጥ ህይወት ሲያጣ በዛ ነፃነት ወጥቶ ባርነት ሲገባ ነፍስን አሳድዶ ስጋ ቀረ መናይ ወናይ። ይሄ የሚገርም ነው። ምንድን ነው ይሄ? ነው ኦፖርቹኒስቶች ይሄ ነው ያለው ራሳቸውን ሸጡና ያኛውን ይሆናል። ተናድጃሉ ስል አዎ እኔም ተናድጃሉ ትላል። ማልከም ኤክስ አሉ ሀውዝ ኒገር እና የፊልድ ኒገር የሚለው ሀውዝ ኒገር ጌታው ስታም ይገባና ሰር ዛሬ አሞናል ታመናል አደለም አሞ ራሱን አይዲንቲፋይ ያደርጋል። እና ይሄ ነው በጣም እናመሰግናለን። እንደ ሀበ ፕሪቲ ዋይ በሁላችን ታ